Here you go. Now the next step ምንድን ነው የምናየው ተመልከቱ software developer ለማድረግ የምንጠቀምበት software ነግራችኋለሁ environment ነግራችኋለሁ taskዎቹን አሁን እንግዲህ ምን ልንሰራ ነው ስራ ልንሰራ ነው ማለት overview ነገር ነገርኳችሁ አሁን ስራ ልንሰራ ምንድን ነው የምንሰራው ተመልከቱ የምንሰራቸው በጣም ብዙ ስራዎች ናቸው as i told you earlier የምትሰሩትን ስራ define ማድረግ የስራው 25% እንደተጨረሰ ነው በቴክኖሎጂ ሆነ በማንኛውም ሳይንስ የሚናገረው ምንድን ነው የምሰራው ለሰራ ያሰብነው ምንድነው የሚለው ማወቅ ማለት ነው ለምሳሌ እኔ SQL server ላይ ያለ ዳታ አለኝ ተመልከቱ SQL serverን የማያውቅ ሰው ካለ በኋላ ላይ ጠይቃለሁ SQL server ላይ ዳታ አለኝ ይሄ SQL server ላይ የተቀመጠን ዳታ ወደ text file መቀየር ፈልኩ ተመልከቱ የተቀመጠው ዳታ በSQL ነው ዳታ is stored in SQL ይሄንን ዳታ ወደ ምንድነው መቀየር የፈለኩት ወደ text ነው መቀየር የፈለኩት ስለዚህ how can i do that ተመልከቱ ወደ text file መቀየር ፈልኩ ለምን አለቀይ ወደ text file ካልተቀየረ በስተቀር SQL server አውቀት የለኝም የናንተን ዳታ ላውቀውም ሊለኝ ነው ማለት ነው ስለዚህ ከቀየርኩ በኋላ ኢሜል መላክ ቢኖርብኝ እነዚህን ሶስቱንም የሚሰራ ምን መስራት ይችላል ማለት ነው SQL server integration service መስራት ይችላል ማለት ነው አሁን ግን ባጭሩ ከSQL server ወደ text move እንዲያደርግልኝ ዳታዬን ፈልጋለሁ ማለት ነው ኦኬ ከዛ በፊት ግን እስኪ ከtext ወደ text move የሚያደርገውን ብቻ ልስራላችሁ ከዛ በደንብ አንደርስታንድ ታደርጉታላችሁ ኦኬ ከምን ወደ ምን አልኳችሁ ከአንድ text ወደ ሌላ text ለምሳሌ አንድ ቴክስት ላይ በኮማ የተለያየ ተመልከቱ በጣም ግልጽ እንደሆነላችሁ ማለት ነው SQL serverን ምናልባት የማታውቁ ሰዎች ካላችሁ በደንብ አንደርስታንድ ታደርጉትም ስለምፈልግ ማለት ነው ምንድነው ያልኳችሁ ከቴክስት ፋይል ላይ ምን የሚል ይኖረኛል first name ኮማ last name ኮማ age ኮማ gender ብሎ ከዛ በእያንዳንዳቸው ስር ቫልዩን ያስቀመጠ 100 ሪከርድ ያለኝ ቢኖረኝ ይሄን ቴክስት ወስጄ ይሄውን ለምሳሌ ስቱደንት የሚባል ቢኖረኝ ይሄንን ስቱደንት የሚባለውን ወደ student 2 ወደሚባል ፋይል ሙቭ ማድረግ ፈልጋለሁ ከሶርስ ወደ destination ማለት ተመልከቱ ስለዚህ ሶርሱ ላይ ዳታው አለኝ ይሄንን ዳታ ምን ማድረግ ነው የፈለኩት migrate ማድረግ ነው የፈለኩት how can i do that i'll show you in the next recording ማለት this recording ማለት okay አሁን ይሄንን ለማድረግ በደንብ አንደርስታንድ ማድረግ ይኖርባችኋል i need you guys to give special attention በዚህ ዙሪያ ማለት ነው ምን መሰላችሁ አንድን ዳታ ከአንድ ቦታ ወደ ሌላ ቦታ ሙቭ ስታደርጉ ማውቅ ያለባችሁ ነገር አለ ያ ምን ይባላል ዳታ ሶርስ እና destination የሚባል ምንና ምን አልኳችሁ ዳታ ሶርስ እና destination በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ ዳታ ሶርስ ማለት የሚወሰነው እንደ የምትሰሩት ስራ ነው ለምሳሌ የቴክስት ፋይል የሚቀመጠው ፎልደር ውስጥ ነው አይደል አይደል እንዴ ስለዚህ ፎልደር ስሙ ያስፈልገኛል ቴክስት ፋይልን ስሰራ ከዛ የፋይል ኔሙ ያስፈልገኛል ስለዚህ ፋይል ኔም እና ፎልደር ኔሙን ስፔሲፋይ ማድረግ ምን እየተባለ ይጠራል ማለት ነው ሶርሱን ስፔሲፋይ አደረኩ ማለት ነው ከዛ ወስጄ the same text file ላይ ማስገባው ከሆነ ለምሳሌ ይሄኛው ያለው C drive ውስጥ ኦኬ crash course የሚባል ውስጥ ኦኬ batch 4 የሚል ፎልደር ውስጥ ከዛ week 1 የሚባል ፎልደር ውስጥ ከዛ input የሚባል ፎልደር ውስጥ ነው ያለው ተመልከቱ ይሄ እንግዲህ C drive ውስጥ ብላ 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 ማን ውስጥ ነው ያደረኩት ማለት ነው input የሚባለው ፎልደር ውስጥ ነው ያደረኩት ኦኬ now ወደዚህ ልምጣና ይሄ ሁለተኛው destination file ደግሞ ምን ውስጥ ነው ያለው በደንብ destinationው ፋይል ደግሞ ምን ውስጥ ይኖራል the same ምን ይኖረኛል text file ነው ስለዚህ ፎልደር ነው የሚኖረዋል ከዛ ፋይል ነው የሚኖረዋል ይሄ ደግሞ output የሚባል ፎልደር አለኝ እዚህ output ውስጥ ነው ያለው ስለዚህ inputው ፓዙ ይሄ ነው outputው ፓዙ ይሄ ነው ብሎ መንገር ይሄ ምን ይባላል ማለት ነው database connection ወይ ማለት ነው connection string ይባላል database ሳይሆን connection string ይባላል እንዳትረሱት connection string ማለት ይሄ የት ጋር የተቀመጠው ይሄኛው የት ጋር የተቀመጠው ብሎ መንገር ይሄ ምን ይባላል connection string ይባላል ማለት ነው ለምሳሌ አንድ ሰው አንድን ህፃን ልጅ ሄደ ከፍሪጅ ከተቀመጠው ውሃ አምጣ ብትሉትና ሄደ ውሃ አምጣ ብትሉት የትኛው ነው ክሊር ይሆነው ውሃው ውጭ ሊሆን ይችላል ውስጥ ሊሆን ይችላል አይደል ከፍሪጅ አላችሁት ግልጽ ነው ማለት ነው ስለዚህ ልጁ ይሄዳል ፍሪጁን ይከፍታል ከተቀመጠበት ቦታ ይዞላችሁ ይመጣል ማለት ነው ያ ምን ይባላል ኮኔክሽን ስትሪንግ ይባላል ስለዚህ ኮኔክሽን ስትሪንጉን መንገር በቻላለብን የት ጋር ነው ኮኔክት ልታደርጉ ያሰባችሁ ከየት ነው የሚለውን ማለት ነው አሁን እንደነገርኳችሁ ልንሰራ የፈለግነው ከቴክስት ፋይል ወደ ቴክስት ፋይል ሙቭ ማድረግ ነው how can we do that let me show you right here now the first thing ምንድነው የምናደርገው እዚህ ላይ መጣና crash course የሚባለው ላይ ይሄው crash course የሚላልኝ እዚህ ጋር እንደምታዩት let me bring ይሄው crash course የሚላልኝ እዚህ ጋር መጥቼ batch 4 የሚባል ፎልደር already ቅድም create አድርጌያለሁ batch 4 የሚባል አለኝ SSIS የሚባል አለኝ እዚህ ጋር መጣና week 1 የሚባለው ፎልደር ላይ right click ላርግና አንድ ፎልደር ልፍጠርና ማን ልበልልህ ይለኛል ይሄንን ማን ልበለው input ልበለው input የሚባል አንድ ፎልደር ፈጠረ። ወጭም ይሄንን ፎልደር መፍጠር ግልጽ ነው ብዬ ነው ማስበው ለሁላችሁ። ከዛስ ሁለተኛ ላይ right click አረግና new folder ብዬ ምን ልበለው ይሄንን ሁለተኛው ፎልደር output አልኩት ማለት
ተመልከቱ አሁን የምፈልገው ምንድነው አንድ ፋይል እዚህ ውስጥ ቢኖርኝ እዚህ ፋይል ውስጥ ያለውን ዳታ ወደ አውትፑት ውስጥ ወዳለ ፋይል ማይግሬት እንዲያደርግልኝ ነው የፈለኩት ኦኬ ከዚህ በፊት የጻፍኩት ዳታ ስላለ ለሜ ብሪንግ ኦኬ ባሽ 2 ኦር ባሽ 3 ላይ ሳስተምር ለሜ ሲ ዋን ሰከንድ ዳታው ስላለኝ እሱን ላምጣላችሁ ይሄ ነው ኦኬ ኖት ባሽ 3 አይ ቲንክ ባሽ 2 ነው መሰለኝ ያስተማርኩት SSIS ለሜ ሲ ያ SSIS አለኝ እዚህ ጋር ልምጣና ኦኬ ኤክሰርሳይስ ሚላለኝ Okay, let me bring here. Otherwise, I will create one for you guys. Okay. Okay, but file but CSV net akamata. Okay. Good. This one might be good. Okay. Let me just copy this. Let me just go back to batch 1, batch 4. Tamalkatu. Batch 4 la limtaanna. SSIS mibalalen. Require mibal folder la. Input mibal folder la. Right click adrige paste lebalo in the file. ከዛ ይሄን ፋይል እስኪ ያዘውን ለው ራይት ክሊክ ላርገውና በኖት ፓድ ልክፈተው በፋይል ማለት ነው ይሄ ፋይል አለኝ ይታያችኋል ስንት ሪከርድ ነው ያለኝ እዚህ ጋር የሚታያችሁ ከሆነ ስንት ሪከርድ ነው ያለው 119 ሪከርድ ይታያችኋል በመስመሩ መሰረት 119 ሪከርድ ያለ በምንድን ነው ሰፓሬት የተደረገው ይሄ ፋይል ኮማ ማለት በኮማ ሰፓሬት ስለተደረገ ኮማ ሰፓሬትድ ፋይል ይባላል ስለዚህ CSV ማለት ኮማ ሰፓሬትድ ቫልዩ ማለት ነው ኦኬ ከዚህ በኋላ CSV ብሎ አንድ ሰው ቢነግራችሁ ኮማ በኮማ የተለያየ ቫልዩ ማለት ነው ይሄው ይሄ አይዲው በኮማ ነው የተለየው ፈርስት ኔሙ በኮማ ነው የተለየው ላስት ኔሙ ዴት ኦፍ በርዙ ከዛ እዚህ ጋር ጀንደር አለኝ ከዛ በኋላ እዚህ ጋር አይ ቲንክ ሶሻል ሴኩሪቲ ነምበር ዋቴቨር አለኝ ማለት ነው አያችሁት እነዚህ አሉ ይሄንን ፋይል በደንብ እያያችሁ እንድትመጡልኝ ይፈልጋለሁ ይሄ ፋይል የተቀመጠው በቴክስት ፋይል ነው እንደ ኢን ዘ ፎርም ኦፍ ቴክስት ፎልደር ነው የተቀመጠው ይሄንን ማይግሬት ማድረግ ፈልጋለሁ ሃው ካን አይ ማይግሬት ሉክ ይሄንን አሁን always በምን እንዲከፍት ሊል አርገው በደንብ እንድታዩት ይሄንን እንዳለ ይሄንን ዳታ ወስጄ ወዴት ማይግሬት እንዳደርግልኝ ነው ፈልገው ወደ አውትፑት ፎልደር ማለት ነው how can i do that i will show you